20 ብር እንደ 200 ብር ድፍኑን 20 ብር ትላለች እና በጣም ያስቸግራል ማለት ነው እ ጫማሽ በላሰ በቃ ምን ነው ስልክ እኮ ነው መቀደ አይደለም ስልክሽን ቀምሻ በባጃጅስ መጣ ኧረ ደስ ምን አባታች አዋሳ ላይ ባይደለችም ዝም በልሽ ስም ያጣጥፍ እሺ ቀስ ብያለሁ የጫማ መልበሳት ባለ ምድረው ጫማ በልቷት ተቸግራለች እ ሁሉም ነገር መወራት አለበት ያው ተመልከቱ ጫማውን ካልሱን ሰቅስቃ አሁን ደግሞ ስትቸገር ለበሰች ያው ተመልከቱ ተመልከቱ ይሄ እስኪ ቁመትሽን እንየው ቁመቴ አረ ስንት እንደሆነ ተለክቻ ላቅም እንጂ ቁመቴ እንደዚህ ነው ኪሎስ ኪሎ ተነጋገረ ተንጀ ተጓደ ምንሽ አንድ ወር ምናምን ስቀመጥ ያው የሩዙ ነገር ከጎደለ በነገራችን ላይ ከነ በምታንሹ መንገድሽ ተስማምተናል አዎ ለሰው ላለም ቃል ምናገር ማራኪ በኪሎ በልጠኛለሽ በስንት ኪሎ አረ ተዩ ሰላሳ ምናምን ነው አይደል በኢየሱስ ተይ እንጂ ተይ ማርያምን በይ ሶስት ነው ይፈል የበለጥኩሽ እንዴ ሰከርሽ እንዴ እሺ ቅዱስ ገብርኤል ጸበል ይዛችሁን ይዘን እንመጣለን መጠጣት እንፈልግ ሰው እናጠጣቻለን ገብርኤል መላከራማ ስንጠራ ፈጥነ ድረስ ድምጽህንስማ ይህ እነዚህ አግኝታችሁ ነው 25 ብር ትከፍላላችሁ። ቪዲዮ ነው ትነሳላችሁ። ግን እኮ 25 ብር ነው። በቃ እሺ 20 አድርግላችኋለሁ። 20 ይሁን። ቆይ እሺ ልጭረስ። እኔ አበባ በጣም ነው የምወደው። ቆይ እቺን አበባ ላሳያችሁ። እቺ አበባ ስታምር። አበባ ተክሎ የምጠብቀኝ ባል ባገኘው ዛሬ ነው ማገባ። ሮዚ የታቀለሽ አበባ እንዴት ደብድ ትያለሽ? ከዛ አረ ደጌ በፈጠረሽ ጥለሽኛ ትጂ ደጌ። እንግዲህ ተመልከቱት። ሁለት ወንዶች መሀል ገብታለች። እንግዲህ ምን ትሉታላችሁ? ደግ የምን እንዳልኩሽ ይማረ ደግዬ ጸዴ ደግዬ ዘጌ ምን እንዳልኩሽ ልንገርሽ ለቀረጣ ንግስ እዚህ መንገድ ላይ ነው እንዴ? ስሜ ንግስ እዚህ መንገድ ላይ ነው እንዴ? ንግስ ቦታ ስንሄድ ስነ ስርዓት ይዘሽ ታነግሻታለሽ። ምን እንዳልኩሽ ልንገርሽ? የላችሁ ደግዬ እነን ጥላ ሁለት ወንዶች መሀል ገብታ እየሄደች ነው ብያለሁ። ኦ ወይኔ ውርደትሽ! አዋረድኩሽ። ሆድሽን ቆረጠብሽ ምስኪና ፈረወላ። እቺ ልጅ ሆዷን ቆረጠፋሉ። ምን አሳቀ? እስኪ ምን አሳቀ? ሆዷን ተቆርጣለች። ቅዱስ ገብርኤል አለላት።
ኮስ ይርዳት ግን ጋር ነገር እንደቀጣ ባትሪ ምን ነው ለባትሪ ካዘንክ ሄደበስ ውቀት ተስጨርጅልኝም እንዴ ቆይ አንቺ ደሞ አትጥርኛውን ልጭረስ ነው እኔ ቪዲዮን ቀረጻ ምን ቤት ነው ምለው ያ መኖሪያ ቤት ምን ለሆቴል ምን ማለት ያከራልን ማለታቸው ነው ከብር ስታምር ደሞ እሷ ቤት ድሮ እኮ እኔ በልጅነቴ እዚህ ሰራተኛ ነበርኩት ያለሽ አው ምን ነው ስልኬ እኮ ነው የቀረጸው ያለው አንቺ አይደለሽ ምን አስቀናሽ በገዛ ስልኬ ማ ተቃጠልኩ ይኸው ታይ ገለመሌ ቅብጥስ እያሉኝ እስቲ አንዴ አዙሪው ወደ ራስ አይዞርም ይሄ ካሜራ አይዞርም የምር አይዞርም የምር አይ አበባ ኡፍ አበባ የምሰጠኝ ሰው እግዚአብሔር ይስጠው ደግዬ ይሄ ጦጣ ያችሁ ቆይ ላስጠቃላችሁ ሄደች ምን አይነቶች ናችሁ ይህ ቪዲዮ ለማስታወሻ ይቀመጣል አሉ። ሀዋሳ የመንገድ መሪ ስነ ለምን ሰላም ጤና ይስጥልኝ የተወደዳችሁ የሆነ ሰዓት ላይ እኔ የአረቦች ጋር ጨዋታ ሂጄ ቪዲዮ ቀርጬ ሀዋሳ ገብቻለሁ ስላችሁ ምን አላችሁ መሰራችሁ ማራኪ ሀገር ገባች ሀገር ቤት እንዴት ነው ደህና ነው ቤተሰብ ሰላም ነው ስትሉ የነበራችሁ ማለት ነው ሲሪየስ እውነት የእውነት አሁን ይኸው ሀዋሳ ነው ያለ ነው ሰዎች ስትዞር እኔም እየዞርኩ ነው ያለ ረጅም ሰዎች እየቀረሰ ማረኪ አታብዥ ቆይ ዝም በይ እኔ ረጅም ሰዎች እየቀረስኩ ነው አንድ ደግሞ እንደኔ አጭር አለ በዘኛው በኩል የኢትዮጵያ ባንዲራ ለብሶ በዚህ በሙቀት ማለት ነው አምን ትሮታላችሁ አጭር ሰው እንተ መልበስ ይወዳል አሉ ደግሞ እንደኔ ባንዲራ መልበስ ትያለሽ ከዛ እና እንደዚህ አሉ ደግዬ የምትይ ነገር አለ የምለው ነገር ራሳ በጣም ነው የሚመቸው ማርያምን እሺ እና ሰዎች ራሱ እስካሁን ከአንድ እስከ አራት ሰዎች ገምግመናል ውሃ ጠምቶሽ ምን ተበለሻል ውሃ ጠምቶሽ እሱንማ አወራዋለሁ በገዛ ቪዲዮ ላይ በገዛ ቪዲዮ ሳይሆን ይሄን ቪዲዮ ነው እኔ ማለት ያው እሺ ውሃ ጠምቶኝ ባህሩ ደረጃ አንድ ሰው ይስጠይቃቸው ሂጅ እነዛ ካፌው ጋር ገሌ ይስጡ ብሏል በይኝ አሉ በያሉ ከዛ ሂጅ አባት ስጧት ብሏል ስል ለምን እሳቸው ትያለሽ ራስሽ አትጠይቂም ወይ ውሃ የሬሳ መጣቢያ ነው እና እኛን ሰጥሽልኝ ብለው እነሱ ከሚጠቀሙት ውሃ ሰጡኝ ስላቃ ለመጠየቁ አመሰግናለሁ እኔም አመሰግናለሁ በትክክል ስለመለስልኝ እና አንቺ ለምሳሌ የእናንተ ሀገር ሰው በጉዞ ቢሄድ ምንድን ነው ከነዚህ ከሀዋሳ ሰዎች ምን ተማርሽ ማለት ምን ማድረግ አለብሽ ምን ይጠብቃል ካንቺ አሁን በእኛ አካባቢ ብትጂ አብዛኛው ከሚሸጠው የማይሸጠው ነው የሚበዛ ለምሳሌ ውሃ እዚህ አሁን ልጆቹ እንዳሉት ነው እሺ ውሃ የሬሳ ማጠቢያ ነው አሁን ከፍተሽ ውሃ ስትይ ብትይ ጠላም ይቀዳልሽ ወተት እንዲሰጠሽ ይችላል እሺ እንደ ሰው ነው እሺ ግን ሰው መማር አለበት የምለው ስነ ምግባር አንቺ አበባ ደግሞ ሳየው ወደድኩ ተቀለሽ አበባ ሴሬሞኒ ያምራል በጣም ምንድነው ሰዎች መማር አለባቸው የማስበው ስለምባር አይ እኔ አሁን ለምሳሌ ሲቀስ ብለው ነው ሲነኳቹ ይቅርታ ይላሉ አዎ ደሞ የሆነ ነገር ውድቅ እንደ ውድቅ ነገር ካለ አይዞቹ ይላሉ እውነት ነው ሌላ ደሞ ማለት ነው ምንድን ልልሽ ነበር ለምሳሌ አሁን የእናንተ ሀገር እኛ አየነ ብጤ ነው ይሄ ደሞ ባንዲራ ለብሶ መልበሱ ብለሃል ብያለሁ ሲቪ ለምሳሌ አሁን የእናንተ ሀገር ሰው በጉዞ በመጣ
ውሃ ቀድተሽ የጠማሰው ለማጠጣት ሞክሪ። አረኒ ሁሉም ነው ማጠጣ። ምክንያቱም በቃ በረከት ነው፣ ትመረቅ ያለሽ ጀመር ውሃ ማለት ነው። ከሁሉም ነገር ለሰው ልጅ አስቀድመሽ የምትሰጪው ነገር ነው። እሺ በውሃ ሰው አይነፈግም። እሺ ወይ ማን ካለ እናንተ ከአዋሳ ሰዎች ምን ተማራችሁ? እንድታያችሁ አዋሳ አረና እውነቱን ተናገርም። ከምር አንተ ዝም ብለህ ቆይ ቀስ በል። እውነቱን አቃቁን ከሆነ ብር ይወዳሉ እንዴ? ብር ማይወድ ዜጋ አለ እንዴ? ብር እኮ ነፍስ ነው። በቃ ለብር ብለህ አይደል እንደ ሰው ሀገሩን ጥሎ የሚወጣ እንዴ? ደግሞ ስራ ወዳድ መሆናቸውንም አውቄያለሁ። እሺ እና ሌላ ደግሞ ተንከባካቢ ነው። ተንከባካቢ። እሺ እና እንደዛ እንደዛ እያለ ይቀጥላል። በቃ አዴ አይበቃም። ዘርዝሪ ካልኩ ዘርዝሪ እስኪ ሙሉን በቃ ሁሉ ነገር ደስታቸው ደስ ይላል። ሰው ያከብራሉ፣ ያስደስታሉ። አዎ ለሰው ደስታ ይሞታሉ። ውይ እና ታዲያ አንተ ምን አይነት ሰው ነህ? እኔ ከነሱ አሁን ትንንሽ ነገሮችን ይዤ እሄዳለሁ። ምን አይነት ነገር ደግሞ? በጾም አሳ ይበላሉ። እሱንማ መናገር አለብን። እነሱ እንደዛ እንዲበሉ ያደረጉት ምክንያታቸው ሰው ሁሉም ንጹህ አይደለም በሚለው አይደለም። በነገራችን ላይ እኮ ብዙ ሰዎች የምንረዱ በምንድን ነው? አሳ ጾም የለም በሚለው ይረዳሉ። አንተ ምን ትረዳለህ? ግን አይ እነሱ እውነተኛ ኦርቶዶክስ ከሆኑ ማለት መሳሳ መረዳት ደግሞ መምህር የሚያስተምሩትን ተቀብለው የለም ከተባለ ከማንም ሰው ማንም አስተማረ ማወቅ አለበት። ደግሞ ደም የለ እንደዚህ እንስሳት ደም የሌለ ነገር አይኖርም መቼም ቢሆን መቼም። ቲማቲም፣ ካሮት፣ ጎመን አይደለም መቼም። ስለዚህ እሱማ አሳ መብላታቸው በጣም ያስጠላል። ምክንያቱም አሁን በቃ ሽቶ ራሱ እኔን አገንኖኛል። በስላሴ ስም ሽቶ በሽቶ ማለት ነው። ይጣፍጣል። ሰውም ባይሆን አሪፍ ነበር። እኔም ባይሆንም አልበላም። እንዴት ነው የማልበላው? እንዴት ጣፋጭ እኮ ነው። ኦሮ ያስፈራል። በእናትህ ቅድም ሰው ደንግጫለሁ። ምን እንዴ ሲያርዶ አላየሽም እንዴ? አረ ማየትም አልፈልግም፣ እፈራለሁ። እኔ እንደዚህ አይነት ነገር በጣም ነው የምፈራው። ያስፈራም። እሱም እንስሳ ነው ደግሞ ከሰው በላይ የለም። እሺ እንስሳ እንስሳ ስለሆነ ምንም አያስፈራም። ወይ ጉዴ ፈላ አለ። በዛ ላይ ሞተር በብዙ ብዛት ሞተር አላት ይቺ ሀገር አይደል? ሞተር አላት ደግሞ አብዛኛው የሚነዳው ሴት ወይ ሙሽሮች ስታነሹ እንዴት ዘግዝቂው ስልክ ካሜራው እንደዚህ እንደዚህ አይደለም። ስልኬ ቻርጅ ላይ ስለሆነ ነው። የምን ሙሽራ ናቸው? የምን ሙሽራ ናቸው? የፎቶ ፕሮግራም እባክሽ እንዲህ በይ። ያለፈ ነው እኮ የፎቶ ፕሮግራም።